ዛሬ እጅግ ድንቅ የሆነ የሳይንስ ሙዚየም ተከፍቷል። እንደዚህ አይነት ስፍራና ኤግዚቢሽን ለረጅም ዓመታት ስንመኝ የነበረው የተለያየ ሀገር ስናይ የሚያስቀኑን ኩነቶች ነበሩና ዛሬ በሀገራችን በማየታችን እጅግ ከፍተኛ ደስታ ይሰማናል። ዋናው መልእክቴ ይህ ስፍራ የልጆቻችን ስፍራ ነው። ልጆቻችን በቪዲዮ በፊልም ቨርቹዋል የሚያያቸው ነገሮች በአካል ለማየት ለመንካት የሚያስችል አውድ ተፈጥሯል። ልጆቻችን እንደዚህ አይነት ድንቅ ነገር እያዩ ካደጉ ለመፍጠር የተቻለች ኢትዮጵያን ለመስራት በእጅጉ የሚያነሳሳ ነው። ልጆች እጅግ በጣም ደስተኛ ነኝ። ከዚህ ቀደም በዱባይ ወይም በቻይና የማየውን ነገር በሀገሬ ማየት ችያለሁ። ዛሬ ይህም ስለሆነ እግዚአብሔርን እጅግ አድርጌ አመሰግናለሁ። ኢትዮጵያውያን እንኳን ደስ አላችሁ እየመጣችሁ በዚህ ስፍራ እንድትማሩ እንድታስተምሩ ሐሳብ እንድታጋሩ ልጆቻችሁን ኢንስፓየር እንድታደርጉ አደራ ማለት ፈልጋለሁ።